ራክሽ ቀኛ ወለኝ በይ አውዳመት ምን ነው ረሳሽው እንዴ ምንድነው የምትለፊ ግራስ በውለኝ ምን ሲደቅ ለሊኮ አውዳመት ትርጉሙ እንጂ ጣሙ ከራቀኛ አመታት አልፎኝ እሺ ነው ምን ልሆን ይያልሽ የሞኖንም አብራለሁ ጎሽ እንዴ ናተዳ እንግሊዝ ሚስት ማለት ጎሽ ዛቻም ጀምረሻል ምን አዲስ ነገር ተፈጠረ ነው እንዴ አንገበግቢ ለምረበትማ ምን አዲስ ነገር አለ በብድር የተገዛበክ በብድር የተጠመቀ ጠላ በብድር የተሸመተ ጤፍ ምን ትላለች እዚህ ከዚህ በኋላ እኔም ማዝሽን ከማድረግ ውጪ አንድ ነገር እናገራለሁ ብትይ እንጣላለን እኔ አልፎ ተርፎ አሁንማ በሰፈሩ ለምትታወቀው በብድር ጠያቂነት አረ እንደው ስለፈጠረሻል ማስገደልሽ ባውዳ መቶ አጥጭ እንግደልሽን ተይ እውነታውን ሲነግሩ ጆሮን ያሳክካል የብድር እንጀራ በብድር ወጥ የሚያስወጥ የብድር ቢራና ውስኪ የሚያስጨንቅ ከሆነ በዚህ ጠባብሽ ስፍር ቁጥር የሌለው እንግዳ የሚያንጋጋብኝ ከሆነ ከዛሬ ጀምሮ አመት ባለ እኔ ባፍንጫ ይውጣ ለምን ሰው ቤታችን መጥቶ ጠየቀን ነው ወይስ ምንድን ነው የምትይው አይወጣኝ የሀገሬን ባህልና ወቅ ጠንቅቄ የማውቅ ሰው ነው ካልሆነ ታዲያ የነገር ነጋሪት የጎሰምሽ ለምንድን ነው እንዲህ የምትነግሪኝ ምክንያቱ ምንድን ነው ይሄ የሚሾሙኝ የምሽሩኝ እያልክ በየአመት ባሉ በብድር የምታስተናግዳቸው እንግዶች አያስፈልጉንም ነው ምለ እኔ ደግሞ ያስፈልጉኛል ካስፈለጉ በየቡና ቤት ይዞ መዞር ነው ለምንድን ነው በየቡና ቤት ይዞ መዞረው ለቤት ጠፋ አድርጌ ያቆምኩት ቤት አለኝ እኮ ምን ትላለች እቺ ቤቱንማ ከልጆቼ ጋር በሽሯችን ያገኘ ነው ጠራርገን በልተን በውሃ ማወራረድ እንጂ ሴትዮ መሳቀም ሆነ መገልፈጥ የምትፈልጊ ከሆነ ማንም ያገድሽ የለም እንደፈለግሽ አለቀ ዛሬ የብድር ዶሮ ነገ የዱቤ ዶሮ ግን አልሻ አድርገን ንገርሽ አልማስ መቦረቅ የምትፈልጊ ከሆነ ወርቅሽ ስትሰበሪ መታከሚያ ሚኒስትር ሚኒስትር የትካሽ ያው ሜዳውን ፈርስ ምን ግን አትነትርኪ በቃርሽ ሰው ይስቅብናል እንጂ የመጨረሻ ቀናችን ዛሬ ነበረች ከነጋ ግን አታልፍ ምንድን ነው የምትይው አልማዝ እኔ እኮ ሊገባኝ አልቻለም በገዝቻለሁ በየአይነቱ ተሰርቷል ከእንግዶቻችን ጋር በሰላም አመት ባሉ እናሳልፍ ማለት ይሄን ያላናግራል ነው ወይስ እንደ ቀበሮ ብቻ ካልበላሁ ነው የምትይው አይወጣኝ ቆይ ነገ አንተ ብትሞትስ? ብትሞትስ? አልማዝ ሞቴን ትመኘሽልኝ? ኖ ስማ እሺ ነገሩን ነው ያልኩ በቃ አይደለም ነገሩን ነው ያልኩ በቃ ነገሩን ነው ያልኩ እኮ ነገሩን ነው ያልኩ ኪዳኔ ነገሩን ነው ያልኩ ለብድር ወራሾኝ ግን ተልጆቼ ጋር መግላላትን አልሽ አልማዝ ሌላውን ነገር ሌላ ጊዜ እንነጋገራለን ዛሬ ግን እዚህ ቤት የሚመጣው እንግዳ ለከፍተኛ ኃላፊነት የሚያሾመኝ ከፍተኛ ቦታ ላይ አለቃ ነው አደራሽም ያንተ ኃላፊዎች ሲሾሙ ሲሸልሙ አላየንም በብድር ሲዘፍቁ እንጂ ከዚህ በኋላ ተናግሬያለሁ ዝግጅቱን አጠናቂ የቀጠሮ ሰዓት ስለደረሰብኝ እንልዛለን አንዲት ነገር እንዳትነግረኝ ማለት በቃ ተናግሬያለሁ ዝግጅቱን አጠናቂ ብያለሁ ድንቄ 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 ስጋሽ እናስ ጠብቼ ቤት ሆድ ብቻ ስጠራሽ አስበኝ እንደ ምን ይዘጋሻል አይ እዛ ፊ ስራ እኮ ስራ እየሰራረው እኮ ነው ትዬ ጥሩ ስጋውንም ቆጥሪ ቅቤም ቢሆን አንድ ማንኪያ ብቻ አድርጊ እሺ ጋሼ እኮ በርከት አድርገህ ስሪ ብለውኛል እኔ የምልሽን ስሚ የቀጠርኩሽ ነው የመሰለኝ ይቺ ሞት ማጣ ግን እኮ ትዬ ስራቼ ጨርሻል ከምንም ሰዓት ላይ ለመጣር ተጣደፍ ያትዬ እንግዳ ያመጣል ያልተባለ ነው ለዛ ብዬ ነው ብጥን ብዬ ሰራሁት እና በጉ በሙሉ አልቋል በኛ አይ ትዬ ለሱ ሳይጨነቁ ሁለት የኋላ ዶር አስቀርቶ ሁለት የኋላ ግን እንዳለ እኔ ጠበስኩት አትይም እንዴ በዚህ ሁኔታማ ቅቤውም ዘይቱንም ጨርሰሻዋለ አረ ትዬ የእኔ ዘይት ምንም ባለከውም ለሱ አይጨነቁት እንዴት ለምን በቅቤ ነው ጭቅን አድርጌ የሰራሁት የጠባበስኩት እንዴት ይሄ እንዴ እኔ እኮ ሶስት ጭልፋ ብቻ ያደረኩት ምን ነው እኮ ነጥስ ሶስት ጭልፋ እሱ ማለት ነው ማለት ሶስት ጭልፋ አድርጊያለሁ ቆት ሰው ማሰንቱ ይቃጠላል ወስንታቱ ይቃጠላል ነይ ወስንታቱ ይቃጠላል ቆንጭ ምን ቀን ያስገባሽ እዚህ የራሱት እንዴ ወቀ ልኮ ነው የተቀጠርኩት እና አባሽ እሱን ጠየቀ ሰው ማሰንቱ ይቃጠላል ሶስት ጭልፋ ነው ማን ጠየቀሽ ይዛርፉን እኮ ለላይ እና በለዋለም አፈር ቢ አፈር ያስመላሽ ግቢ አይንሽ እሺ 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 ሶስት ጭልፋ በላግባ ጥማግባ ፈርሶ ግባግባ ተነስተልኝ ሙሉ አላችሁ ግባና ዳራሳችሁ አንቢ ድንቄ አድሚ ትሪት አፈርሶ ዲኬ ዲቶ ነው ልጅ ግራ ቆመቷል
ፈልቶሎ አልማዘን ምን ይበያት? እሺ ሰማ አቅርቡ ቶሎ በይ አንቺም እንትን በይ ጠላውንም ምንም አቅርቡ እንጂ ቶሎ በይ እሺ ጋሽ ቶሎ በይ አመጣው እንዴት ነው ባዚያ ነው ጥሩ ነው በጣም ጥሩ ነው እየጨበስ ድንገት ድንገት አቤት ምን ሆናችኋል ፈልቶሎ አረቄንም ምንም ቶሎ በሉ እንጂ እሺ ሰማ አቅርቡ ቶሎ በይ ጠላውን አስቀድሚያ እሺ ቶሎ በይ አረቄንም ምንም ቶሎ በሉ እንጂ እሺ ሰላም ነህ ልጆቼ ሰላም ነው ጥሩ ነው ልጆቼ ጠዋት ዘመድ እንጠይቅ ብለው ሄደዋል እንቀራለን ፊልም እናንተ ሌላ እንትን ፈልጉ ቶሎ በይ አው ዘመድን ጠይቅ ብሎ ባል እንግዲህ ታይቶ አፈራው ነው ታጣጣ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 
እሺ በጣጣ ላንተስ በጣጣ ይዛ ያስ ይዛ ይዛ በጣጣ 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 ይዛ በጣጣ ዘረ እ ለ ዘረ እ ነው ባል ቆሽ ቆይ እንታ ታበልሻ አልሚ ቶሎ በል እስቲ ቶሎ በል ምን ማለት ከደሽ ባል እንግዲህ ብቻስ ቤት አፈራው አረ እሺ ያለሽ አበስ ተ ደ ደ ምን ነካ አራራ እግዚአብሔር ደ ምን ነካ ይሻል ነው ጓራሽ ተለባ ለከኛ ጋር ተላ ሰው ተሰናፍቶ ለብቻው ነው ተላ በጣም ያማታል ጨጓራውን ወሉ እሺ እና አንቺም እኮ ብቻችንን ታያዝም እኮ አንቺም እንዳትወይ ጨጓራ በሽታ እንዳለብሽ ኪዳኔ ነው እሩም ያለ ጨጓራ ሸክሞኝ ጤናታ ጤናታችን ነው ጤናታችን ምንቴ ምን ሆነ አጣጣሎ ወን እንጂ የጨመረ እንጂ ምን ነው ምንት ሆኖ ምንት ነው በሪ መጣ ይበል እሺ የታለ ዱለቱ ለምን ዱለት ማጨመሩት እንዴት ይኮ በዛ ብለ ቆልታበት ምን ማባስ ላግጋሽ ዱለቱን አው እሺ ምንድን ነው የሚሻለው አሁን? በቃ የሚሻለውማ ያለውን ቆጥባችሁ ነው ባይ በሳት ብሎ ወጥ ብላ በቃ አይ በቃ ወይ አፈሰው አረ በቃ ከቤትም ስመጣ እኮ በልቼ ነው የመጣው ቀርታለ እንደው አንተን ደስ እንደሚል አይ ያንተ ነገር እንግዲህ እኔ ወጭ ማላክ ድረድር አቃዶ አመለ አሁንም እኮ ካልኩ በቃ ወር ነው አንተ ስለበለ ድንገይ ድንገይ ቶሎ በል ነው አንሰው ቶሎ በል አንሷ ምን ጨመር ምን ጎደለ ምን ጨመራለሽ እሱ በቃ ይብሏል ቶሎ በይ አንሷ በቃቸው አንሹ ዶነት ወዲ እሱ ቢቃል እንዴ ነው ቢሆን ቢሆን አንሹ ለተለየ ጆራ ቶሎ ምን እንደው ብላ በልተጣ እሺ ተጣጣ ታንቺ ነው
የታንተ ይጣ ይጣ ያዝ ይጣ እኔ ይጣ እሺ ይጣ እሺ ጣ ጣ ጣ ድንቄ ድንቄ ሌላ የሚጠጣ ነገር አታምጡም እንዴ? ምን ነው ካለብቻ አባቷ? በቃ በቃ ምን ነው መሰለኝ ግሽ ምን አንድ ጊዜ ነው ልታሉት ምን ምንድን ነው ሹት? እኔ እንጃ ጋሼ ትዬ እኔ እኮ ግራ ገብቶኝ እኮ ጠራሁት። ምንድን ነው ሹ ለምን አትናገሪም? እንዴት መሰሉት ጋሼ እንግዲህ ዛሬ ጉድ ሆነናል። ምንድን ነው ጉድ ሆነ? ቆይ እንግዲህ አድምጡኝ ጋሼ እትዬ በግብ የተገዛ ውስኪ ስለሆነ አይጠጣም ብሎ ቆልፈውበታል። ውስኪ ሆነ? አዎ። ስለዚህ ጋሼ ጉዳችን ሰው አይስማ፣ ዝም ብሎ ጠላውን ደጋግሞ አቅርቡላችሁ። በቃ ይሄዱ። ምንድን ነው የሚሻለው? ድንቄ በቃ ጠላውን ደጋግሙላቸው። አረጋሽ እስኪ ተጣስ ምን ነገርኩት በእውነት በቃ በቃ አለ ለሄድ ባለቤት አይለችም ምን ነው ተጣጣጭ ለምን ሰላመት ባላ አይደለም አከ ገና ጉዙ ቦታ ይላል ተባከ በእውነት ይሻላል እውነት ጥሩ አልሚ አልሚ ነው ያልኩት ቆጣራቸዋለሁ እሺ ተጣጭ ተጣጭ አትዬ ሰውዬው ሊሄድ ነው ይምጡ ሙትዬ እሺ አይ በቃ ነው ለሄድ ነው ያለኩ ገና ብዙ ቦታ ነው የሚገርመው ነው ትንሽ ጠላው ነው ያለኩ ምን ታልክ እንዴ አለ እግዚአብሔር ይስጥልኝ አመት አመት ያብርስልኝ እሺ መልካም ታልሁልኝ እሺ እግዚአብሔር ይስጥልኝ እሺ ይስጥልኝ ይስጥልኝ እሺ ጎልስ እና እና ምን ተፈጠረ? ምን ተፈጠረ? ያረክሽ ግን ገብቶሻል? አውቀሻል ያረክሽ? ተመጣጣለሽ? አንፈሻው። ምስኪን በብድር ስለመጣ ቆናቁ። ከፍተኛ ሐላፊ ነው። ለሰራ የሚያሳጭ ነው እየተናገረ እንድትል ሰውኛ። እንዴት ተጫውለሽ? ባውቀት ልበጫውታ ነው ምትሽቆ ነው።
Let me get up with that.